أسترويد بهولتشي حاسوس دي دبليو كبلانيتاتشن يتشاله بزيه بازنور يفرنجوچو أمت مريتن اندمي متاح ناسا تناقروال أسترويد بناسا سليت مسارت ودمدر يدرسال تبلو يميد تبقو يأولومبيكن موانيا جندا يميهالي هوني چلال تبلوال أسترويد ودمدر يدرسال تبلو يميد تبقو اندنت اب اند ميليان ميل ويمدقمو اندنت اب سمنت ميلي ميتر نو سيل ناسا تناقروال نگرگن تمرا ماريوش تنبياوچو لك يرون دم يشلو يمينا جروت مرجعوش أهونم أي سبب سبونهم بولت شي حاسوست دي دبليو يميل سيامي يتسد أو أسترويد مدرن كممتاتو كامس متوسلسا عندن يو يهلو الدل اندالو ناسا قلتوال بناسا سقات زرزروست بطورونو تسنو عدقا ميزان عندن يدر جهازو بچن يو يتفر دنگينو كزيرو اسك أسر يميهدو لكيتو يتفر قصوش كمريت غار يمقاجت عدقان يلقال ليلوش بمتنو درجالا يالو نگروش ناچو يهم لا تسنو منم سغات اندال يلوم يا سيال سيلو تمراماريوچو تناغروال نغرغن ك2023 دي دبليو استرويد تسنو بتلك كتما وينم دغمو بزو حزب بمينوربت اكبابي لاي بيعرف كفتنيا غودات ليادرس يچلال بلوال اند اوروپاويانو اقوطاطر ب2023 دي دبليو كغماش بتاچ هونا متر ب200 كاري كيلومتر ك10 امتات بفيت بتشيل يابينكس روسيا لاي فندتو 200 كاري كيلومتر رقت لاي يالو مسكوتوچن صبرو 1000 500 ሰዎችን አቅሶሏል ካስትሮይድ ጋር መገናኘት የማይቻል ቢመስልም ሳይንቲስቶቹ እንደዚህ ላለው ግንኙነት ለአመታት ሲዘጋጁ ቆይተዋል ባለፈው ጥቅምት ወርም ናሳ የኤጀንሲው ድርብ አስትሮይድ የጉዞ መንገድ ሪዳይሬክሽን ሙከራ ወይም ደግሞ ዳርት ተልእኮ የአንድ ትንሽ አስትሮይድ የጉዞ መንገድ በስኬት በመቀየር የጠፈር መንኮራኩሮችን በመግጠም አረጋግጧል ሚስተር ፋርቺኖ እንዳሉት ይህን ተልእኮ ለማብረር ያነሳሳንበት ምክንያት ነው ተልእኮም ጆካስ ደናቂ ስኬት ነበረው ብለዋል ሰላም እና ይስጥልን የተወደዳችሁ ቤተሰቦቻችን በእያላችሁበት ዓለም ዳርቻ እንደምን ቆያችሁን በ2023 የጠፈር ባለሙያዎች ትልቅ አስትሮይድ ምድርን ሊመታ እንደሚችል ተንበየዋል የሳይንስ ሊቃውንት 2023 DW-ን ያደጋ ዝርዝር ውስጥ አክለውታል ይህ አስትሮይድ ምናልባትም ዳይኖሰርን ከምድረ ገጽ ያጠፋው አይነት ለዓለማችን ስጋት የሆነ ነው ሲሉ ተናግረዋል ይህንን መረጃ ወደ እናንተ እናደርሳለን ወደ መረጃው ከመላፋችን በፊት ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ በማድረግ የደውሏን ምልክት ተጫናችሁ ቤተሰባችንን ተቀላቀሉ ስንል ባክብሮት ጋብዘናችኋል ላይክ ኮሜንት እና ሼር እያደረጋችሁ አብራችሁን ቆዩ ወደ መረጃው አለፍን በስነ ፈለግ ጥናት ውስጥ ሜትሮይድስ እና አስትሮይድ ብዙ ጊዜ ተጠቅሰዋል ብዙ ሰዎች በመካከላቸው ያለው ልዩነት ምን እንደሆነ ይጠራጠራሉ በእውነቱ አስትሮይድ ምንድናቸው ሁሉም ስርዓታችንን ባህሪያት በሚገባ ለመረዳት አስትሮይድ ምን እንደሆነ ማወቅ ያስፈልጋል በዚህ ምክንያት አስትሮይድ ምን እንደሆነ ባህሪያቸው አመጣጥና አደጋቸው ምን ሊሆን እንደሚችል በዚህ መረጃ እናጋራቸዋለን አስትሮይድ የጠፈር አለቶች ከፕላኔቶች በጣም ያነሱና በሚሊዮን የሚቆጠሩ አስትሮይድ ጋር በሞላላ መዋር ውስጥ ፀሐይን የሚዞሩ ናቸው አብዛኞቹ አስትሮይዶች ቀበቶ በሚባሉት ውስጥ ናቸው የተቀሩት በፀሐይ ስርዓት ውስጥ ምድርን ጨምሮ በሌሎች ፕላኔቶች መዋር ውስጥ ይሰራጫሉ አስትሮይድ ለምድር ቅርበት ስላለው የማያቋርጥ የምርምር ርዕሰ ጉዳይ ነው ምንም እንኳን በሩቅ ወደ ፕላኔታችን ላይ ቢደርሱም ተጽኖ የመፍጠር ድሉ በጣም ዝቅተኛ ነው እንዲያውም ብዙ ሳይንቲስቶች የዳይኖሰር መጥፋት በአስትሮይድ ተጽኖ ምክንያት እንደሆነ ይናገራሉ አስትሮይድ የሚለው ስም የመጣው በምድር ላይ በቴሌስኮፕ ሲታዩ ከዋክብት ስለሚመስሉ መልካቸውን በማመልከት የኮከብ ምስል ከሚለው የግሪክ ቃል የመጣ ነው በአብዛኛው ባለፈው ክፍለ ዘመን እንደ አውሮፓውያኑ የዘመን ቀመሮች አስትሮይድ ፕላኔቶይድ ወይም ደግሞ ድዋርፍ ፕላኔቶች ይባላሉ አንዳንዶቹ በፕላኔታችን ላይ ወድቀዋል ወደ ከባቢ አየር ሲገቡም አብርቶ ሚቴር ይሆናሉ ትልቁ አስትሮይድ አንዳንዴ አስትሮይድ ይባላል አንዳንድ ሰዎች አጋሮች አሏቸው ባይናቸው ትልቁ አስትሮይድ ሴሬስ ነው ወደ 1000 ኪሎ ሜትር ዲያሜትር እንደ አውሮፓውያኑ የዘመን ቀመር በ2006 ዓለም አቀፍ የስነ ፈለግ ዩኒየን ወይም ደግሞ IAU እንደ ፕሉቶ ያለ ድንክ ፕላኔት ብሎ ገልጾታል ከዚያም ቬስታ እና ፓላስ 525 ኪሎ ሜትር ከ240 ኪሎ ሜትር በላይ እና ብዙ ትንንሾችም ተገኝተው ነበር በስርዓተ ፀሐይ ውስጥ ያሉት ሁሉም ያስትሮይድ ንጥረ ነገሮች ጥምር መጠን ከጨረቃ በጣም ያነሰ ነው ትላልቆቹ ነገሮች በግምት ሉላዊ ናቸው ነገር ግን ከ160 ማይል በታች የሆኑ ቁሶች ረጃጅምና መደበኛ ያልሆኑ ቅርጾች አሏቸው ብዙዎቹ በዘንጉ ላይ አንድ ሆነው ለመጠናቀቅ ከ5 እስከ 20 ሰዓታት ውስጥ ያስፈልጋቸዋል ጥቂት ሳይንቲስቶች ስለ አስትሮይድ የተበላሹ ፕላኔቶች ቅሪት አድርገው ያስቡ
አሳስቧቸዋል። ምናልባትም በጁፒተር አጥፊ ተጽዕኖ ሳይሆን ግዙፍ ፕላኔት ሊፈጠር በሚችልበት በፀሐይ ስርዓት ውስጥ ቦታ ይዛሉ ባይናቸው። መላምቱ አስትሮይድ ከአምስት ሚሊዮን ዓመት በፊት ፀሐይና ምድር ሲፈጠሩ የተከማቸ የጋዝና የአቧራ ደመና ቅሪቶች ናቸው። ከደመናው የተገኙት አንዳንድ ነገሮች መሃል ላይ ተሰብስበው ፀሐይን የፈጠረ እምብርት ፈጠሩ። የተቀረው ቁሳቁስ አዲሱን ኒውክሊየስ ይከባል። የተለያየ መጠን ያላቸው ቁርጥራጮችን በመፍጠር አስትሮይድ ይባላል። እነዚህ ከቁስ አካላት የመጡ ናቸው፣ በፀሐይ ወይንም ደግሞ በስርዓተ ፀሐይ ፕላኔቶች ውስጥ ያልተካተቱ ማለት ነው። አስትሮይዶች በጣም ደካማ በሆነ የስበት ኃይል ተለይተው ይታወቃሉ። ይህም ፍጹም ክብ እንዳይሆኑ ይከላከላል። የእነሱ ዲያሜትር ከጥቂት ሜትሮች እስከ 100 ኪሎ ሜትሮች ሊለያይ ይችላል። እንደ እያንዳንዱ የሰማይ አካል አይነት ሊለያዩ በሚችሉ ብረቶችና አለቶች ወይም ደግሞ ሸክላ፣ ሲሊኬት፣ ሮክ እና ኒኬል ብረት በተመጣጣኝ መጠን የተዋቀሩ ናቸው። ከባቢ አየር የላቸውም። እናም አንዳንዶቹ ቢያንስ አንድ ጨረቃ አላቸው። ይህንኑ የፕላኔታችንን ጉዳይ አስመልክቶ ቢቢሲ ያወጣውን መረጃ ስንመለከት በፈረንጆች የተጠናቀቀው 2022 ያለፈው ዓመታቸው በርካታ ያልተጠበቁ ሁነቶችን አስተናግዷል። ነገር ግን ሁሉም የተከሰቱት በምድራችን ላይ ብቻም አይደለም፣ በጠፈር ላይም አጀብ ያሰኙ ክስተቶች ተሰምተዋል። ታዲያ የዓለምን ትኩረት ከሳቡት ሁነቶች መካከል የተወሰኑትን ስናይ የአሜሪካ የህዋ ምርምር ኤጀንሲ ወይም ደግሞ ናሳ መስከረም 28 ላይ ሆን ብሎ ከመንኮራኩር ጋር እንዲጋጭ በማድረግ የአንድ አስትሮይድን አቅጣጫ አስቀይሯል። ግጭቱ እንዲፈጠር የተደረገው ጠፈር ላይ ያሉ ለመሬት ስጋት የሆኑ ግዙፍ አለቶችን መምታት እንደሚቻልና ከመስመራቸው ወጥተው ጉዳት ሳያደርሱ መሬት ላይ ያርፋሉ ወይ የሚለውን ለማረጋገጥ ነበረ። ይህም እውን ሆኗል። አስትሮይዶች በፀሐይ ዙሪያ የሚሽከረከሩ አለታማ አካላት ናቸው። የተለያየ መጠን ያላቸው አስትሮይዶች አሉ። ይህ ናሳ አቅጣጫውን ያስቀየረው አስትሮይድ 160 ሜትር ስፋት አለው ተብሏል። ይህንኑ የፕላኔታችንን ጉዳይ አስመልክቶ ስለ አስትሮይድ አንዳንድ ዘገባዎች እየወጡ ነው። አዲሱ ኖስትራዳመስ የሚል መጠሪያ የተሰጠው ሰው ዓለም ወደፊት የሰው ልጅ የሚያጠፋው አስትሮይድ ስጋት እንደሚጠብቀው ተናግሯል። ነገር ግን ዓለምን እንዴት ማዳን እንደምንችል ይሄ ሰው ያውቃል ተብሎ ተገምቷል። የንግስቲቱን ንግስት ኤልሳቤጥ ሞት በትክክል የተነበየው ክሬግ ሃሚልተን ፓርከር በቅርቡ በዩቲዩብ ላይ ቀርቦ ስለ ፀሐይ ስርዓት አደገኛነት ሲያወያይ ነበረም። አንዳንድ ተመልካቾች ከ65 ሚሊዮን ዓመታት በፊት የዳይኖሰር ዘመን በነበረበት ተመሳሳይ ዘዴ ህይወት ሊያከትም እንደሚችል ስለሚታወቅ ስጋታቸውን ገልጸው ነበረ እና ምንም እንኳን ክሬግ ለወደፊቱ የተጽዕኖ ስጋት ሊያጋጥመን ይችላል ብሎ ቢያስብም ይህ ማለት ግን የግድ የዓለም ፍጻሜ ሊመጣ ነው ማለት እንዳልሆነ ተናግሯል። ውድ ቤተሰቦቻችን በዚህ ጉዳይ ላይ ያላችሁን ሀሳብ፣ አስተያየት አጋሩን። ከመረጃዎቻችን ጋር አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩን።